ሰላም ወደ ቻናላችን ቤተሰቦች ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ አበረታቱን። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማር እንገኛለን። በተለይም ደግሞ ለጀማሪ ለፍሬሽ ተማሪዎች ከመጀመሪያው ከኤቢሲዲ ጀምረን እንግሊዝኛ እንዴት አድርገን ማንበብ መጻፍ እናስችላለን የሚለውን እየተመማር እንገኛለን ማለት ነው። ስለዚህ ሁላችሁም እዚህ ጋር ፎከስ አድርጋችሁ ከመጀመሪያው ከኤቢሲዲ ጀምረን ሾርት ቫውል፣ ሎንግ ቫውል እያል አብረን መመማር እንችላለን ማለት ነው። በዛሬ ቪዲዮችንም እንደተለመደው በጣም ጠቃሚና አሪፍ ነገር ሾርት ቫውል ኦ ሳውንድ ምን ይመስላል የሚለውን አብረን የምናይ ይሆናል ማለት ነው። በባለፈው ቪዲዮችን ሾርት ቫውል ኤን ምን አይነት ድምፅ አላት፣ እንዴት እናነባለን እያልን ወርዶችን አብረን ከኔ ጋር በማንበብ ተለማምደን ነበር ማለት ነው። ስለዚህ በዛሬ ቪዲዮችን ደግሞ ሾርት ቫውል ኦ ሳውንዷ ምን ይመስላል፣ ምን አይነት ድምፅ አላት የሚለውንና አብረን እዚህ ጋር ወርዶች አሉ ከኔ ጋር አብረን እናጠናለን ማለት ነው። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ ኦንላይን እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ። ሀይበሩን ደውሉን፣ መመማር እንችላለን ማለት ነው። ስለዚህ እዚህ ቪዲዮ ላይ በጣም አሪፍ አሪፍ ነገር እንደምንመማር ተስፋ አድርጋለሁ። ሁላችሁም እስክሪብቶና ወረቀት እያያዛችሁ ፕራክቲስ አድርጉ ማለት ነው። አሁን ቀጥታ ወደ ትምህርቱ ልግባ፣ ልጀምር። እዚህ ጋር ከላይ እንደምታዩት ቫውሊን እና በእንግሊዝኛ ትምህርት ውስጥ ከ26ቱ ሌተሮች ውስጥ 5ቱ ቫውል 21ዱ ኮንሶናንት ይባላሉ። የእንግሊዝኛ ቤዚክ ሌተሮች ስንት ናቸው? አጠቃላይ 26 ናቸው። ከዛ ቫውልና ኮንሶናንት ይባላሉ። ልክ አማርኛ ላይ አናባቢና ተነባቢ ብለን እንደከፈላቸው 5 ቫውል 21ዱ ደግሞ ኮንሶናንት። ቫውል የሚባሉት አናባቢ ኤ፣ ኢ፣ አይ፣ ኦ፣ ዩ 5ቱ ማለት ነው። እነዚህ ምን ይባላሉ? ቫውል። በጣም ቁልፍ ነገር ናቸው ለማንበብም ሆነ ለመጻፍ። አሁን ብዙ ተማሪዎች ስጥፍም ሆነ ስታነቡ እያየው ነበር። ችግሩ ምንድነው? የቫውሎቹን አጠቃቀም አገባባቸው ምን አይነት ድምፅ አለው፣ ሾርት ቫውላቸው ምንድን ነው፣ ሎንግ ቫውላቸው ምንድን ነው፣ ከየቀጥሎ ኤልል ከመጣ፣ ከየቀጥሎ ዋይ ከመጣ፣ ከየቀጥሎ ኢ ቢመጣ እንዴት ይነበባል የሚለውን የቫውሎችን አገባብ ስላላወቃችሁ ነው ማለት ነው። ስለዚህ ፎከሲት ሁላችሁም እዚህ ጋር ትኩረት መስጠት አለባችሁ ማለት ነው። በባለፈው ቪዲዮችን የቫውል ኤን አይተን ነበር። አ የሚል ድምፅ አላት እያል ለማንበብ ሞክረናል ማለት ነው። በዛሬ ቪዲዮችን ደግሞ ሾርት ቫውል ኦ፣ የኦን ሳውንድ ሾርት ስቶ ምን አይነት ድምፅ አላት፣ ኦ የሚል ድምፅ አላት ማለት ነው። ስለዚህ እንዴት እናነባለን የሚለውን እዚህ ጋር ወርዶች አሉ ከኔ ጋር አብረን የምናነብ ይሆናል። ኦኬ ልጀምር። ፍ ኦ ግ ሲነበብ ፎግ፣ ፎግ ይላል ማለት ነው። ሲነበብ ምን ይላል? ፎግ። ኦኬ ቀጣይ ደግሞ ጂ ኦ ብ ጆፕ፣ ጆፕ፣ ጆፕ ማለት እንችላለን ማለት ነው። ብ ኦ ክ ስ ቦክስ፣ ቦክስ። ኦኬ ቀጣይ ደግሞ ድ ኦ ግ ዶግ፣ ዶግ ይላል ሲነበብ። ኦኬ ፕ ኦ ት ፖት፣ እርታ ፖት። አያችሁት እንዴት አነበብኩት ማለት ነው? ፖት ብዬ አነበብኩት ማለት ነው። ፖት። ኦኬ ቀጣይ ደግሞ ህ ኦ ት ሆት፣ ሆት። ኦኬ ን ኦ ት ኖት ሲነበብ ኖት ይላል ማለት ነው። ይህን እንግሊዝኛ ቃል ብታገኙት እንግዲህ ምን ብላችሁ ነው የምታነቡ ማለት ነው? ኖት ብላችሁ ታነቡታላችሁ ማለት ነው። ከዚህ ቪዲዮ በኋላ በቃ እንግሊዝኛ ለማንበብ አይቻልም። ኦኬ ቀጣይ ደግሞ ድ ኦ ት ዶት፣ ዶት። ም ኦ ፕ ሞፕ፣ ሞፕ። ኦኬ ቀጣይ ል ኦ ት ሎት፣ ባንድ ላይ ሲነበብ ምን ይላል? ሎት፣ ሎት። ኦኬ ኔክስት ግ ኦ ት ጎት፣ ጎት። ኦኬ ል ኦ ግ ሎግ፣ ሎግ።
ኦኬ። ኤስ እና ኤች እዚህ ጋር አንድ ድምፅ ነው ያላቸው። ዲያግራፍስ የሚባል ነገር አለ። ሺ ኦ ፕ ሾፕ ሾፕ። ፍ ኦ ክስ ፎክስ ፎክስ። ክ ኦ ት ኮት ኮት። ር ኦ ብ ሮፕ ሮፕ። ኦኬ። እዚህ ጋም ት ኦ ፕ ቶፕ ቶፕ ብለን እናነባዋለን ማለት ነው። ኦኬ። ቀጣይ ጂ ኦ ግ ጆግ ሲነበብ ምን ይላል ማለት ነው? ጆግ ይላል ማለት ነው። ጆግ። ን ኦ ድ ኖድ ኖድ። ፍ ር ኦ ግ ፍሮግ ፍሮግ። ል ኦ ን ግ ሲነበብ ሎንግ ሎንግ። ኦኬ። ፕ ኦ ፕ ሲነበብ ፖፕ ይላል ማለት ነው። ፖፕ። ስ ት ኦ ብ ሲነበብ ስቶፕ ይላል። ስቶፕ ማቆም ማለት ነው። ኦኬ። ር ኦ ሲናኬ ደግሞ ክ የሚል ድምፅ አላቸው በአንድ ላይ ማለት ነው። ሮክ ሮክ። ፕ ኦ ድ ሲነበብ ፖድ ፖድ። ኦኬ። ቀጣይ ደግሞ ር ኦ ብ ሮብ። እቺ በድጋሚ ነው መሰል፣ ይቅርታ በስህተት ነው፣ ሁለት ላይ ያለች ማለት ነው። ሮብ ሮብ። ኦኬ። ር ኦ ድ ሲነበብ ሮድ ሮድ ይላል ማለት ነው። ኦኬ። ውይ ይችን በስህተት ነው፣ ይቅርታ። ኢ ሳትሆን ኦ ነው መሆን ያለባት። ስለዚህ ኦ ላርጋትና ላንብባት ማለት ነው። ኦቱን ን ኦ ት ኖት ኖት። ኦኬ። ን ኦ ድ ሲነበብ ምን ይላል? ኖድ ብለን ማንበብ እንችላለን። ኖድ ኖድ። ኦኬ። ቀጣይ ደግሞ ስ ኦ ሲናኬ ምን ብለን ምን የሚል ድምፅ አላቸው ብለናል? ክ የሚል ድምፅ አላቸው። ክ በአንድ ላይ ሶክ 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 ይላል ማለት ነው። ስለዚህ አያችሁ ዛሬ ምንድነው የተማርነው ማለት ነው? ሾርት ቫውል ኦ ሳውንድ። የቫውል ኦን ሾርት ድምጿ ምን ይመስላል? ሎንግ ቫውል እና ሾርት ቫውል በባለፈው ቪዲዮ ሰርቼላችሁ ነበራ። ከዛ በባለፈው ቪዲዮችን ደግሞ የሾርት ቫውል ኤን አ የሚል ድምፅ አላት ብለን ተመምረን ነበር ማለት ነው። እንግዲህ ኦን ፊደል እንደዚህ ሲቪሲው ነው በሾርት ፎርሙ ሲመጣ ምን ብላችሁ ታነቧታላችሁ የሚለውን ከዚህ በኋላ መቸገር የለባችሁ ማለት ነው። ስለዚህ አንድ አይደገምላችሁ። እዚህ ጋር ምን ይላል? ፎግ ይላል። ፎግ ፎግ። እዚህ ጋር ጆፕ ጆፕ። ቦክስ ዶግ። ፖት ሆት። ኖት ዶት። ሞፕ ሎት። ጎት ሎግ። ሾፕ ፎክስ። ኮት ሮፕ። ቶፕ ጆግ። ኖድ ፍሮግ። ሎንግ ፖፕ። ስቶፕ ሮክ። ፖድ ሮብ ሮድ። እችን ኦ እናርጋትና ኖት ኖድ ሶክ። አያችሁ እንዴት እንዳነበብኩት። ስለዚህ ምን የሚል ድምፅ ይወጣል ማለት ነው? ኦኦ የሚል ድምፅ ይወጣል ማለት ነው። እዚህ ጋር ደግሞ ብዙ ተማሪዎች ስጠይቁኝና ችግር ሲሆንባቸው የነበረ አሁን ይችን ስቶፕ የምትለዋን
ኦን ከማን ጋር እያነበባችሁ ከመጀመሪያዋ ጋር እያነበባችሁ ስታስቸግሩ ነበር ማለት ነው። ግን እንደዚህ አይነበብም። እሺ ኦን የምታነቧት ከእሷ በፊት ያለችዋ ፊደል ናት። ስለዚህ ይቺ ኤስ ፊደል የራሷን ችላ ስ የሚል ድምፅ ነው ያላት ማለት ነው። ሶ እንዳትሏት። ሶ የምንል ምንድን ነው? ከእሷ ቀጥሎ ኦ ፊደል ቢሆን ነበር ማለት ነው። እዚህ ጋር ግን ከእሷ ቀጥሎ ማናት? ቲ ናት፣ ኮንሶናንት ናት ማለት ነው። ስለዚህ ኦ ፊደል ከማን ጋር ነው የምትነበብ ማለት ነው? ከቲ ጋር ነው የምትነበብ ማለት ነው። ስለዚህ ኤስን ብቻዋን ስላት አለው። ቲናውን በአንድ ላይ ቶ ስቶፕ ስቶፕ። አያችሁ ስቶፕ። ስለዚህ እንደዚህ እያደረጋችሁ መለማመድ ትችላላችሁ ማለት ነው። እውነት ነው የምላችሁ ማለት ነው። እንግሊዝኛ ማንበብም ሆነ መጻፍ ትኩረት ታደረጋችሁ በጣም ቀላል ነው። በቃ ኤቢሲዲዎችን ትለያላችሁ። ስሞል ሌተር፣ ካፒታል ሌተር፣ ከዛ ደግሞ ቫውልና ኮንሶናንት መሸምደር ነው። በቃ ቫውል የሚባሉት ኤ ኢ አይ ኦ ዩ በቃ እነዚህን ፑት ኢን ዮር ማይንድ አይምሯችሁ ላይ ታስቀምጣላችሁ። ከዛ ኮንሶናንቶችን ደግሞ ምን አይነት ድምፅ አለ አብክር የሚባለው ማለት ነው። ኤ እንደ አ ትነበባለች፣ ቢ እንደ ብ፣ ሲ እንደ ክ፣ ዲ እንደ ድ፣ ኤል እንደ ል፣ ኤም እንደሚል ድምጻቸው ራሱ ይመሳሰላል። እነሱንም ለመሸምደድ ማለት ነው። እሱን ከያዛችሁ በኋላ እና ከዛ ሾርት ቫውል እና ሎንግ ቫውል ከለያችሁ ምንም የሚያስቸግር ነገር የለውም ማለት ነው። የእውነት በአንድ ቀን በሁለት ቀን አያችኋል። በቃ ትንሽ ፍንጭ የሚገኝ ነገር ነው። አሁን ምሳሌ ዛሬ ምን አልኳችሁ? በቃ ኦ ካለች ሰባተኛ ፊደልን ጥሩ ኦ የሚል ድምፅ አለው። ይኸው ኤፍ እንደ ፍ የሚል ድምፅ አላት። ጂ እንደ ግ በአንድ ላይ ጥሩ ስላችሁ ፎግ ትሉኛላችሁ፣ ኖት ትላላችሁ ማለት ነው። ቦክስ ዶግ አያችሁ። ስለዚህ ቀላል እንደሆነ ሁላችሁም ፎከስ አድርጋችሁ ደጋግማችሁ ፕራክቲስ ማድረግ ትችላላችሁ ማለት ነው። በዚህ ሰዓት ደግሞ እንግሊዝኛ ማንበብም ሆነ መጻፍ ጥቅሙን እኔ ልነግራችሁ አልችልም ማለት ነው። በጣም ብዙ ጥቅም ነው ያለው። አብረን ከቴክኖሎጂ ጋር ወደፊት መራመድ መቀየር አለብን ማለት ነው። መጀመሪያ ላይ እንደነገርኳችሁ ትምህርቱን ሰዓት ያላችሁ ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን በኢሞ፣ በዙም፣ በቴሌግራም፣ በዋትሳፕ እናንተን ደስ በሚላችሁ ሶሻል ሚዲያ አማራጭ እያስተማር እንገኛለን። ለጓደኞቻችሁም ሼር አድርጉላቸው። በደንብ በታማኝነትና ያለምንም ኢንተርኔት መቆራረጥ በደንብ አድርገን እናስተምራለን። ስልክ ቁጥራችን እዚህ ጋር ያለላችሁ ደውሉልን።